ሁላችንንም ከያለንበት ጠርቶ በዚህ ቅዱስ ቦታ እንድንሰባሰብና የእሱን ስም እንድንጠራ ይህንንም በዓለ ሆሳዕና በጋራ እንድናከብርና ከበዓሉም በረከትን እንድንቀበል ስለፈቀደልን ክብር ምስጋና ለሱ ይግባው። ማፈለቂቅ ሕፃናት አስተዳሎከ ስብሃተ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጅህ። መዝሙረ ዳዊት መዝሙር 8 ቁጥር 2 ዛሬ በዓሉ ታላቅ በዓል ነው። 9 የጌታ ታላላቅ በዓላት አሉ። ከነዚህ በዓላት አንዱ ይሄ ነው፣ ሆሳዕና። ከሕፃናትና ከሚጠቡት ልጆች አፍ ምስጋናን አዘጋጅህ። ይህ በዓል ሕፃናቱ የዘመሩበት፣ የማይናገሩ ድንጋዮች የተናገሩበት፣ ዝቅ ያለችው አህያ ከፍ ያለ ክብርን ያገኘችበት የተቀዳጀችበት፣ ሰማይና ምድርን በመሃል እጁ የያዘውን አምላክ የተሸከመችበት፣ ሰዎች እግዚአብሔርን ምስጋና ለማስቀረት ጥረት ቢያደርጉም እግዚአብሔር በሕፃናቱና አንደበት በሌላቸው በቅዱሳን ፍጥረታት የተመሰገነበት ዕለት ነው ይህ በዓል። ይህ በዓል እንግዲህ ቅድም አሁንም በቅዳሴውም እንደሰማ ነው በሶስቱም ወንጌላት ሁኔታው በስፋት ተገልጧል። በማቴዎስ 21 ከቁጥር 1 እንዲሁም በማርቆስ 11 ከቁጥር 1 እንዲሁም በሉቃስ 19 28 እና በዮሐንስ 12:12 ላይ በስፋት ተገልጧል። እንግዲህ አራቱም ወንጌላውያን ተባብረው ስለዚህ በዓል ስለዚህ ሁኔታ ጽፈውልናል። ይህም የሚያመለክተው ምን ያህል ታላቅ ትኩረት ተሰጥቶት በወንጌላውያኑ ልዩ ቦታ የተሰጠው በዓል መሆኑን ነው። እንግዲህ ሁላችንም እንደሰማነው ጌታ ቤተፋጌ በምትባለው በደብረ ዘይትና በቢታንያ መካከል ወዳለችው ቦታ ሲደርስ ከደቀ መዛሙርቱ ሁለቱን ቅዱስ ጴጥሮስና ቅዱስ ዮሐንስን አህያ የታሰረች አህያ ታገኛላችሁ አምጡልኝ ብሎ እንደላካቸውና ምናልባት
ለምን ተፈታታላችሁ ለምን ተወስዳላችሁ ብሎ የሚጠይቃችሁ ቢኖር ጌታዋ ይፈልጋታል ለጌታዋ ታስፈልጋለች ብሏቸው ያን ይልቋቸዋል ዘዷቸዋል ብሏቸው ስለነበረ ያን እንደተባሉት ይለው ፈተው አንተውለት በሃያ ተጭኖ ሰዎችም ልብሳቸውን በሃያይቱ ላይ ጎዝጉዘው መሬቱንም በልዩ ልዩ እጽዋት ብላሜ ያልተለያቸው እጽዋትን በመንገድ ላይም እያደረጉ በተለይ ዛሬ እኛ እንደያዝነው ይህንን ዘንባባውን እየቆረጡ የወይራውን ዛፍ እየቆረጡ ሆሳይና ባሪያም መድኃኒት መባል ላንተ ይገባል ብሩክ ዘይነጽ በስም እግዚአብሔር በእግዚአብሔር ስም የሚመጣ የተባረከ ነው እያሉ እያመሰገኑት ይህንን ምስጋና ፈሪሳውያንና ሊቃነ ካህናት እንደተቃወሙት ነገር ግን እነርሱ ሊቃወሙትም ሊቃወሙት የማይችሉት ድንጋይ ሳይቀር እንዲሁም ደግሞ ሕፃናት የሚጠቡ ሕፃናት ሳይቀሩ ሆሳይና ለወለዳዊት ለዳዊት ልጅ መድኃኒት መባል ይገባዋል እያሉ እያመሰገኑት ወደ ቤተ መቅደስ የገባበት ታሪክ በዝርዝር ተቀምጧል። እንግዲህ ከዚያም ቤተ መቅደስን ወደ ቤተ መቅደስ በደረሰበት ሰዓት የማይገባ ስራ ሲሰራ ስላገኘ ቤተየሰ ቤተ ጸሎት ትሰመይ አንተ ሙሰ ረሰይ ከብዋ በአጠፋያት ወዘረይ ቤቴ የአባቴ ቤት የጸሎት ቤት ትባላለች የጸሎት ቤት ናት እናንተ ግን የወንበዴ የሌላ ዋሻ አደረጋችኋት ብሎ ጌታ እነዚያን እንደገሰሰ በዝርዝር ተገልጧል። እንግዲህ በዚህ በዓል ላይ በጣም ብዙ እምንማረው ብዙ እምናስተውለው ነገር ቢኖርም የተወሰኑ ነገሮችን ብቻ አውጥተን እናያለን። አንደኛ አህያልን መረጠ። ሁለተኛ እግዚአብሔር እንዲመሰገን ያልፈለጉ ሰዎች እንዴት እንዳፈሩ ሌላው ደግሞ መድኃኒትነቱ ምንድነው የሚሉት ነገሮች እናያለን። ወጀመራ ስለ መድኃኒትነቱ ብናይ ሆሳይና የሚለው ራሱ ትርጉሙ አሁን አድን ማለት ነው። መድኃኒታችን ኢየሱስ ክርስቶስ ብለን ስንናገር አንዱ ከምንጠራቸው ሁሉ ጊዜ ከምንጠራው ስሙ መድኃኒታችን መድኃኒነ እያል ነው የምንጠራው። ይህ መድኃኒትነት የታመመ ሰው ስለነበረ ፈውስን የሚሻ ድነትን የምድነት የሚያስፈልገው ሰው ስለነበረ ያንን ሰው ለማዳን የመጣ እውነተኛ መድኃኒት ስለሆነ ነቢያቱም መድኃኒተ ፈነወ እግዚአብሔር ለሕዝቡ እግዚአብሔር መድኃኒትን ለሕዝቡ ላከ ብሎ ነቢዩ ዳዊት እንደተናገረ ነቢያቱም የተናገሩለት ሰው ሁሉ ደጀጠና እውነተኛ መድኃኒት ኢየሱስ ክርስቶስ ነው። እና ይህ መድኃኒትነቱ ምንድን ነው? እንግዲህ ለዘመናት የሰው ልጆች በኃጢአት በሽታ ውስጥ ወድቀው ነበር። ሕገ እግዚአብሔርን በመጣሳቸው ከእግዚአብሔር በመራቃቸው ወድቀው ነበር። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥተው ነበር። ስለዚህ ይከዚህ በሽታ ነፃ አድርጎ ወደ ቀደመ ቦታቸው የሚመልሳቸው እውነተኛ መድኃኒት እውነተኛ አዳን ያስፈልጋቸው ነበር። እንግዲህ ይህንን ድህነት ለመፈጸም የመጣ ይህንን የወደቀውን የሰው ልጅ ለማንሳት የራቀውን ለማቅረብ
በበሽታ ውስጥ የነበረውን ሰው ለመፈወስ የመጣ መድኃኒት ኢየሱስ ክርስቶስ። ስለዚህ ሆሳዕና መባል መድኃኒት መባል ለሱ ይገባል ማለት ነው። ብዙ መድኃኒት ምን ላቸው ገዘባችን ይያወጣል ምን ንገዛቸው መድኃኒቶች አሉ። እነዚህ መድኃኒቶች ግን የጊዜ ገደብ ያላቸው ምናልባትም የተወሰኑት ካልሆነ በቀር ብዙዎቹ ፈውስን የማይሰጡ ትክክለኛ ፈውስን የማይሰጡ ወይንም ደግሞ ለተወሰነ ጊዜ መድኃኒት ሆነው ከዚያ በኋላ እንደገና ሌላ በሽታ እንዲያስከትሉ የሚችሉ ምናልባት አንዱ መድኃኒት ብንወስደው የያዘንን በሽታ ቢያድንልን እንኳን በሌላ አቅጣጫ ደግሞ በተቃራኒው ሌላ በሽታ ሊያስከትል የሚችሉ መድኃኒቶች አሉ። ክርስቶስ ግን ከነዚህ መድኃኒቶች ሁሉ የተለየ ነው። እውነተኛ መድኃኒት መድኃኒትነቱ ጊዜ የማይሽረው ጊዜ የማያልፍበት ለዚህኛው በሽታ ወይም ለዛኛው በሽታ ብቻ ተብሎ የማይሰጥ ለሁሉም በሽታ ድነተ ስጋና ድነተ ነፍስን የሚያድን በረከተ ስጋና በረከተ ነፍስን የሚሰጥ ስለሆነ ይህ እውነተኛ መድኃኒት። ስለዚህ ሆሳዕና ለወልደ ዳዊት ለዳዊት ልጅ እውነተኛ መድኃኒት መባል ይገባዋል እያሉ አመሰገኑ። ነገር ግን ይሄንን ምስጋና የተቃወሙ ሰዎች ነበሩ። ሰው ባራያ ስላሴ ተፈጠረ እግዚአብሔርን እያመሰገነ ክብሩን እየወረሰ ቢሆን የሰው ዋና ተግባሩ ምስጋና ነው። እግዚአብሔርን ማመስገን እግዚአብሔር ሆይ ስለፈጠርከኝ ይህን ስላደረክልኝ ያን ስላደረክ ስለፈጸምክልኝ ጌታዬ እናመሰግንሃለን ብለን እናመሰግን። ነገር ግን ብዙዎቻችን ከምስጋና ይልቅ ማማረር ነው የሚቀለው። ከተሰጠን ይልቅ የቀረብንን እያሰብ ነው ብዙ ጊዜ ያለን እንደምናት። ስለዚህ በዚያን ሰዓት ሰዎች ሆሳዕና ለወልደ ዳዊት ሆሳዕና ባርያም በሰማይ መድኃኒት መባል ይገባዋል ለዳዊት ልጅ መድኃኒት መባል ይገባዋል እያሉ እየዘመሩ በነበረበት ሰዓት ትክክለኛ ስራቸውን እየሰሩ በነበረበት ሰዓት ሰይጣን ግን እግዚአብሔር እንዲመሰገን አይፈልግም። በተለይም ደግሞ ሰዎች ከእግዚአብሔር ጋር የሚከራከሩበት ሰዎች የተፈጠሩለትን ስራ ሲሰሩ ማየት ለእግዚአብሔር እጅግ በጣም የሚያስደስተው ነገር እንደሆነ ስለሚያውቅ ሰዎች እግዚአብሔር እንዲያመሰግን አይፈልግም። እንድናማርር የተሰጠንን ሁሉ ዝቅ አድርገን እንድናይ ባለን እንዳንረካ የሌለኝን ብቻ በመመኘት ከእግዚአብሔር ጋር እንድንጣላ ነው ሁልጊዜ የሚመኘው። ስለዚህ ሲያመሰግኑ ተናደደና በፈሪሳውያኑና በሊቃነ ካህናቱ አድሮ እንድናያል እነዚህን ሰዎች ተቆጣቸው። ለምንድን ነው የሚጮሙ? ለምንድን ነው የሚዘምሩ? ተው በላቸዋል። ምንድን ነው ያለ ጌታ ግን ለምአርመን ሁሉ ሎቱ አይባን ይችል እነዚህ ሰዎች ቢያቆሙ እንኳን ልታቆማቸው የማትችሏቸው ግዑዛን ፍጥረታት ድንጋዮች ይዘምራሉ አለ። እግዚአብሔር እኛ ባናመሰግነው ትሑታንን አስነስቶ ሊመሰገን ይችላል። ለእሱ ምንም የሚጎልበት ነገር የለም። በፈቀደው በፈለገው ሁኔታ ሊመሰገን ይችላል። ስለዚህ በፈሪሳውያን አድሮ ሰይጣን ምንድን አለ ለዚህ ነቢዩ ዳዊት ከሕፃናትና ከሚጠቡት አንደበት ምስጋናን አዘጋጀ። ስለምን አለ? ጠላት ዲያብሎስን ታሳፍረው ዘንድ። አዎ ምንም መከልከል እንደማይችል መከልከል የማይችለው ግዑዝ ፍጥረት እግዚአብሔርን ሊያመሰግን እንደሚችል አሳየው። ሕፃናቱን ሊከለክላቸው አይችልም። የሚጠቡትን ልጆችን አታመስግን ብሎ ሊከለክላቸው አይችልም። ስለዚህ ሊከለክላቸው እንደማይችል አወቀ፣ ተረዳ፣ አፈረ ብሎ ነቢዩ ዳዊት ተናግሯል። ስለዚህ እንግዲህ ሌላው የአህያይቱ ሁኔታ ነው። እንግዲህ አህያ በእውነት በጣም ብዙ መታገለግ በተለይ ከገጠር የመጣችሁ ሰው ይታውቃታላችሁ። እንደው ሁሉን ነገር ናት ማለት ይቻላል። ሰው እህል ቢወቃ ካውድማው ወደ ቤቱ የሚወስደው በአህያ ነው። የተወቃውን ወደ ወፍጮ ቢያደርሰው ወደ አህያ ነው በአህያ ነው። ወደ ገበያ ቢያደርሰው ወደ አህያ በአህያ ነው። መቼም በጣም ብዙ ነው አገልግሎቷ። በከተማውም ራሱ በገጠር ከተሞች ብዙ ነው ያገለግላል።
ተጎታ እንኳን ጉዳቷን የሚያይላት የለም። ቢደግማት እንኳን አውቃሎ ያሉ እየደበደቡ ነው ያስፈሳል። በጣም የሚያስገርም ነገር ነው። እንግዲህ ይቺ የተራቀ እንደውም ስማ ሁሉ ስለል ይሆነ ስለል አህያ ተከተባለ የማይሰማ ደንቆሮ ለማለት ነው አይደል? ግን በጣም አገልግሎቷ ልዩ ይሆነ እና እግዚአብሔር የተራቀን ከፍ ያደርጋል፣ ዝቅ ያለን ወደ ላይ ያወጣል። ምንድነው? ራሱን ከፍ ያደረገ ዝቅ ይላል፣ ዝቅ ያደረገ ደግሞ ከፍ ይላል ማለት ነው። ስለዚህ ይቺ አህያ ተመረጠች። በቅሎን አልመረጠም፣ ፈረስን አልመረጠም። ቢፈልግ የእሳት ሰረገላ ያዝ ይችላል። በኪሩቤል ላይ አድሮ የሚኖር አምላክ ነው። ዙፋኑን ኪሩቤል የሚሸከሙለት አምላክ ነው። ሰማይና ምድርን በእጁ የጨበጠ አምላክ ነው። ስለዚህ ምንም ምን የሚጎለው ነገር አልነበረም። ነገር ግን አህያ የተናቀችውን አህያ ዝም ብሎም አይደለም፣ ትንቢት ተነግሮ ስለነበር ጭምር ትንቢቱ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ምን ይላል? አንቺ የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ ንጉሥሽ ጻድቅና መድኃኒት ነው። እነሆ በአህያና በውርንጭላ ተጭኖ ይመጣል ብሎ በግልጽ ነቢዩ ዘካርያስ ተናግሮ ነበር። ያንን ትንቢት ይፈጽም ዘንድ ጌታ በአህያ ተጫነ። ሌላው ደግሞ ትሕትናን ለማስተማር ሌላውና ዋናው ደግሞ ምንድን ነው? በዚያ በነቢያት ዘመን ምን ነበረ? አካባቢው ሰላም ከሆነ ጤናማ ከሆነ በረከት መስጠት የሚያስፈልገው አካባቢ ከሆነ ነቢያት ይታዩ የነበረው በአህያ ላይ ተቀምጠው መነሳሳቸውን ይዘው ነበር። ስለዚህ እሱም የሰላም አምላክ የበረከት አምላክ ለሰዎች መድኃኒት መሆኑን ለመግለጥ በአህያ ላይ ተቀመጠ። በተቃራኒው ግን ዘመነ ሁከት ከሆነ ጠብ፣ ጭቅጭቅ፣ ጦርነት፣ ህዝቡም በእግዚአብሔር ላይ ካመፀ በዚያን ዘመን ደግሞ ነቢያት ይታዩ የነበረው በፈረስ ላይ ተቀምጠው ዘገር የለቀለበ ይታዩ የነበረው። ስለዚህ እኔ ሰላም ንጉሥ ነኝ፣ እኔ መድኃኒታችሁ ነኝ፣ እኔ እናንተን ለማዳን ከወደቃችሁበት ለማንሳት ከርቀት ወደ እንድትቀርቡ ከራቃችሁበት እንድትቀርቡ ለማድረግ የመጣሁ ነኝ ለማለት ጌታ በአህያ ላይ ተጫነ። ስለዚህ እንግዲህ በዚህ በዓል ላይ ከምናያቸው ከምናስተውላቸው ነገሮች በጥቂቶቹ እነዚህ ናቸው። እንግዲህ ብዙ ነግሯቸዋል። እውነት በዓሉን እናከብራለን፣ ሁልጊዜ ቃሉን እንሰማለን። ነገር ግን እንግዲህ ይህ ሰላም አምላክ ይዞት የመጣው ሰላም ነው። የገባ እየሰማችሁ ነው? ሰላም ነው። ክርስቶስ ራሱ ንጉሠ ሰላም ነው። ሰላም ሲባል ደግሞ ከቤተሰብ ይጀምራል። ከራስ መጀመሪያ ከራስ ይጀምራል፣ ከቤተሰብ ይጀምራል፣ ከአካባቢ ይጀምራል፣ በቤተክርስቲያን አካባቢ፣ በሀገር። ስለዚህ ሰላም የሁላችንም ጤናማ ግንኙነት ውጤት ስለሆነ የሁላችንም መልካም ግንኙነት ውጤት ስለሆነ እያንዳንዳችን በዚህ የምንኖር ሁላችንም ወንድማማቾች እህትማማቾች ስለሆን ሰላማዊ ሕይወትን እንድንመራ አደራ ለማለት እፈልጋለሁ። ወደ ያሉ ነው። በዚህ ሁኔታ ደግሞ ሌላ መናገር ስለማልችል ማለት ነው። እንግዲህ የሰማነው በልቡናችን ያወለብን ያሳዝርብን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። መልካም በዓል። አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ወደዛ የማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 11 ወደ ኢየሩሳሌምም ከደብረ ዘይት አጠገብ በሌሊቱ ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ
በፊታችሁ ወዳለችው መንደር ሂዱ። ወዲያውም በእርሷ ገብታችሁ ከሰው ማንም ግና ያልተቀመጠበት ቅርንጫፍ ታስሮ ታገኛላችሁ። ፈታችሁ አምጡልኝ። ማንም ስለምን እንዲህ ታረጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት። ከዚያም ደግሞ ወደፊት ይሰዳቸዋል አላቸው። ወንጭላውንም በመንገድ መተላለፊያ በደጆች ታስሮ አገኙት፣ ፈቱትም። ከዚያም ቆሙት። አንዳንዶቹ ወንጭላውንም የምትከፉት ምን ልታረጉ ነው አላቸው። እነርሱም ኢየሱስ እንዳዘዘ አላቸው። ተዋቸው። ወንጫውንም ወደ ኢየሱስ አመጡት። ልብሳቸውንም በላዩ ጫሉት፣ ተቀመጠበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ ያነጠፉ፣ ሌላዎችም ከዛፍ ቅጠሎችን እየቆጠሩ ያነጠፉ ነበር። የሚቀድሙትም የሚቀጠሉትም ሆዛና በጌታ ስም የምትመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት፣ ሆዛና በአርያም እያሉ ይጮሁ ነበር። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ሰረክሉም ሁሉም ከተመለከተ በኋላ ጊዜው መሽቶ ስለነበረ ከአስያ ሁለቱ ጋር ወደ ቢታንያ ወጣ። የሚሰማም ጆሮ ይስማ። ንጹሕ ቆሎችና ንስሐ ግቡ። ገረው ነው። ሰላም ሳቤና ኢየሩሳሌም ወዳጅ መጥቷልና አምላክ ስላለም አምላክ ስላለም ሆሳዕና በአርያም Yeah.
ማንም ደግሞ በዚያ አንዳችን ቢላችሁ በሉና ነገሩት ከታስፈልጓታል ይሄንን ሲሰማ ወደ ለቃታን ጸዩን ሆይ ንጉስሽ ባያ ጀርባ ላይ ይመጣል እንዳላውስ ቀድሞ ነብይ ደቀ መዛሙርቱን ሄደው አመጡለት እንዳዘዘ ሆነ እንዲፈጸም ትንቢት ባያ ተቀምጦ ኢየሱስም ሲደርስ ከህዝቡ ብዙዎቹ ያነጠፉ ልብስ ሌሎችም እንዲሁ ከዛፍ ጫፍጫፉን ቆርጦ በመጎቱ ሸፈሩት መንገዱ ቀድሞ የደረሱ የተከተሉትም ሆሳይና ለዳዊት ልጅ ሆሳይና በአርያም የተባረከ ነው በጌታ የተባረከ ነው መጪው በጌታ ስም እያሉ በመጪው ይናገሩ ነበር አንድ ላይ በመሆን ካሉት በዚያ ምንድነው ኢየሩሳሌም ደብቶ ለነገዘ ማን ነው እያለ አገተናገዘ የመጣነው አሉ ከገሊላ ናዝሬት ኢየሱስ የሚባል ነቢይ ነው አሉ ሁሉን አወጣና ገባና ተመለስ ለዥሩ ሻጭርም ተቆጥሶ ኢየሱስ መሆኑ ተጽፎ ቤቱ የጸሎት ቤት የወንበዴ ጎሬ ዋሻ አረጋችው እንዲሁም አሁንም ጸሎት ቤት ይባላል አላቸው ወንበሮቹን ጣለ ገለባበጣቸው እግሮች አካሶች ነበሩና ለመለስ ወደ እርሱ ቀረቡ አረገላቸው ለካህን አለቆች ይሄዱ ለሊሁና ደግሞ ለዳዊት ሲባሉ ሳማ ድንቅ ድንቅ ስራ አስቆጣቸውና ህዝቡ የሚለውን አሰማመኝ ሲሉት ከጻራታት ደግሞ ከሚጠሩት ምስጋና ዘጋጀን ለራስ የሚሆን ለሚቃል እንዳለ በቅድሚያ መጻፉ እንዴት አታነቡም ብሎ በመናገር ቢታኔ አጋር ወጣን ገዘገ ነበሩ አንዳንድ ማሳሰቦች አሉ ሌላ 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 ሌላ